ሰላም ሰላም ውድ የኢራቲቭ ቤተሰቦቼ እንዴት ናችሁ? እኔ ደህና ነኝ። ሁሉ በእናንተ ዘንድ ደህና እንደሆነ ተስፋ አደርጋለሁ። ዛሬም እንደተለመደው ትምህርታችንን እንቀጥላለን ማለት ነው። ቻፕተር 4 ዩኒት 4 የሚባለው ማለት ነው ኮንሰፕሽን ሴቪንግ እና ኢንቨስትመንት የ11ኛ ክፍል ኢኮኖሚክስ እንጀምራለን ማለት ነው። ይህን ከመመልከታችን በፊት ለዚህ ቻናል አዲስ የሆናችሁ ሰብስክራይብ አድርጉ፣ ላይክ አድርጉ፣ ለጓደኞቹ ሼር አድርጉ። እንዲሁም ቶሎ ቶሎ ኖቲፊኬሽን እንዲደርስላችሁ የደወል ምልክትን በመጫን ማድረግ ትችላላችሁ ማለት ነው። ቀጥታውኑ ወደ ዛሬው ቶፒካችን ስንገባ ቻፕተር 4 ምን ይላል? ኮንሰፕሽን ሴቪንግ እና ኢንቨስትመንት ነው የሚለው ማለት ነው። እና ለዚህ አዲስ አይደላችሁም ብዬ ተስፋ አደርጋለሁ። ምክንያቱም ኢኮኖሚክስ አብዛኛው አንዱ ከአንዱ ሲጠቃቀስ ወይም አንዱ ፖይንት አውት ሲደረግ ይገናኛሉ በሚለው ማለት ነው። እና ኮንሰፕሽን 4.1 ኮንሰፕሽን ነው የምናየው። ከዛ ኔክስት ሴቪንግ እና ኢንቨስትመንት ቀጣይ ቪዲዮዎችን ለማየት እንሞክራለን ማለት ነው። ግን ዛሬው ኮንሰፕሽን ስንጀምር ኮንሰፕሽን ስንል አብዛኛው እናውቃለን ማለት ነው። ኮንሱመር ኮንሰፕሽን እንደዛ ሲባል ሰምተን እናውቃለን። እና ኮንሰፕሽን የምንለው ዩቲላይዝ የምናደርገው ማለት ነው። ስፔሻሊ ዩቲላይዝ የምናደርገው ስፔሻሊ እሱም በምን ጎራ ነው የሚከፈለው? ኢንካም ጎራ ነው የሚከፈለው ማለት ነው። ኮንሰፕሽን ፕላስ ሴቪንግ አንድ ላይ ኢንካምን ይሰጣል ማለት ነው። ኢንካም ኢዝ ኢዘር ስፔንት ኦር ሴቭድ። እዚህ ጋር እንደሚባለው ኢንካም ሜቢ ሴቭ ይደረጋል ወይም ስፔንድ ይደረግ። ኤክስፔንዲቸር እንደሚባለው ማለት ነው። ስፔንድ የሚደረጉት ኮንሱም ለምናደርጋቸው ነገሮች የምናወጣው ወጪዎች they are categorized under spent ከዛ saved የሚደረጉት ኮንሱም እናደርጋለን ወይም ሴቭ ስፔንት እናደርጋለን ካልን ባይ ዲፎልት ሴቭ እናደርጋለን ማለት ነው። እነዚህን እናያለን ማለት ነው። እዚህ ጋር የሚጠቀሰው እንደዛ ነው ማለት ነው። እና the consumption decision is crucial for short-term analysis because of its role in determining the total or aggregate demand እና ኮንሰፕሽን ዲሲሽን በጣም ሚና የሚጫወት ማለት ነው። ስፔሻሊ ኮንሱም የምናደርገው ነገሮች ለዛ የምንሰጠው ውሳኔ ማለት ነው። በጣም ክሩሺያል ነገር ነው። ስፔሻሊ ለሾርተራል አናሊዝ ሾርተራል ማለት ነው። እና እሱም ለምንድን ነው? ምክንያቱም ኢዝ ዲተርሚኒንግ ኦፍ ዘ አግሪጌት ኦር ቶታል ዲማንድ ማለት ነው። አት ማይክሮ ሌቨል ማለት ነው። እና በቻፕተር 2 ላይ እንዳየነው አግሪጌት ዲማንድ አግሪጌት ሰፕላይ ብለን አይተን ነበር። ሶ አግሪጌት ዲማንድ እና አግሪጌት ሰፕላይ የሚባሉት በምን ጎራ ነው የሚከፈሉት? በማክሮ ኢኮኖሚክ ሳይድ ነው ማለት ነው። ሶ እዚህ ጋር በማክሮ ኢኮኖሚ ሳይድ ላይ የሚጫወተው ሚና ማለት ነው ኮንሰፕሽን ዲሲሽን እዚህ ጋር እየጠቀሰ ያለው ማለት ነው። ስለዚህ ኮንሰምፕሽን ዲሲሽን ዝም ብለን ኮንሰምፕሽን እንደምንለው አይነት ኮንሱም እናደርጋለን እንደምንለው አይነት ነው አይደለም ማለት ነው። ከዛ የበለጠ አስ ኤ ሂውጅ አግሪጌት ሌቨል ላይ የሚወሰን ነው ማለት ነው። ኢን ጀነራሊ ኮንሰምፕሽን አካውንት ፎር 2/3 ኦፍ ጂዲፒ ሶ ፍላክቹዌሽን ኢን ኮንሰምፕሽን አር ኤ ኪ ኤሌመንት ፎር ቡም ኦር አንድ ሪሴሽን ማለት ነው። እዚህ ጋር ምንድነው ኮንሰምፕሽን 2/3 የሚያክል የጂዲፒን ይዛል። ይሄ ማለት በጣም ሲምፕል ኮንሰፕት አይደለም ማለት ነው። ሶ በጣም ሂውጅ የሆነ ነው። ከዛ ፍላክቹዌት ይደረጋል። ይሄ ኮንሰምፕሽን ፍላክቹዌት ይደረጋል የሚባለው ኢኮኖሚ ሂውጅ ሲሆን በጣም ቡም የሚባለው ስቴጅ ላይ ሲደርስ ማለት ነው። በግሬተር ሌቨል ኦፍ ኢኮኖሚ ሲደርስ ስፔሻሊ ይሄ በቢዝነስ ሳይክል ሪሴሽን እና ቡም የሚባለው ማለት ነው። እና ኢኮኖሚ ማክሲማም ሌቨል ላይ ሲደርስ ቡም እንላለን ቢዝነስ ሳይክሉ። ከዛ ሲዘግጥ ወይም ዝቅተኛ ሲሆን ሪሴሽን እንላለን ማለት ነው። ሶ ፍላክቹዌት ይደረጋል። በእንደዚህ በአሁኑ ሁኔታ ኮንሰምፕሽን ፍላክቹዌት ይደረጋል የሚባለው ማለት ነው። The other one is household decide how much to spend on goods and service and saving depend on their income after tax እና ሃውስሆልድ የምንለው ሃውስሆልድ አለ፣ ቢዝነስ ፊርም አለ፣ ጎቨርንመንት አለ። ሶ እነዚህ የኢኮኖሚ ኤሌመንት የምንላቸው ምንድን ናቸው? ዲሲሽንን ዲሳይድ የሚያደርጉት ናቸው። እና እዚህ ጋር ደግሞ ምንድነው ሃውስሆልድ ጉድስና ሰርቪስን ስፔንድ የምናደርገውን ዲሳይድ ለማድረግ አቅም አለው ማለት ነው። ኢዘር ጉድስም ሆነ ሰርቪስም ሆነ በዛ ላይ ስፔንድ የሚያደርገውን ዲሳይድ የማድረግ አቅም አለው። በዲፎልት ደግሞ ምን ለማድረግ አቅም አለው? ሴቭ የማድረግ አቅም አለው ማለት ነው። ይሄ የሚደረገው ምን ኢንካም ነው? ኢንካም አፍተር ታክስ የሚባለው ማለት ነው። ሶ ኢንካም አፍተር ታክስ የሚባለው ምንድነው? income that are left in the hand of the consumer after tax
is deducted is called disposable income. Disposable income የሚባለው ታክስ ተቀንሶ የቀረው ኢንካም ምን ተብሎ ነው የሚጠራው? disposable income የሚባለው ማለት ነው። ሶ disposable income ስንል ምንድን ነው? ኢንካም አለ ኖርማል በኮንሱመር ሳይድ ላይ ያለው ኢንካም አለ። ሶ ያ ኢንካም ደግሞ ከዛ የሚቀነስ አለ ማለት ነው። ታክሱ ተቀንሶ የሚቀረው ምን ነው? disposable income ነው ማለት ነው። it is called calculated as gross income minus personal tax ማለት ነው። ሶ ከኢንካም ምን ስንቀንስ ነው? ታክስን ስንቀንስ የቀረው ምን ነው? disposable income ነው ማለት ነው። So this is the amount of income that determine household consumption. So ይሄ ምን ዲተርማይን እንድናደርግ ያደርገናል? የሃውስሆልድ ኮንሳምፕሽን ስቴጅን ዲተርማይን እንድናደርግ ያደርገናል ማለት ነው። ምክንያቱም ኮንሱም የምናደርገው እና ሴቭ የምናደርገው አንድ ላይ ኢንካም ይፈጥራል። ያ ደግሞ ኢንካምን ስለሚሰጥ ማለት ነው። The consumption spending on the individual depend on their real person disposable income. So ይሄ ደግሞ ኮንሰምፕሽን ኮንሱም ለምናደርገው ስፔንድ የምናደርገው ዲፔንድ የሚሆነው በምንድን ነው? በዛ ፐርሰናል ዲስፖሳብል ኢንካም ላይ ነው ዲፔንድ የሚሆነው ማለት ነው። እዚህ ጋር እንደሚጠቀሰው ወይ ኢንካም አለ ከዛ ታክስ ሲቀንስ ዲስፖሳብል ኢንካም ይሰጣል ማለት ነው። ሶ ግሮስ ኢንካም ማይነስ ፐርሰናል ታክስ ዲዳክትድ ሪዛልት ዋን ኢዝ ዲስፖሳብል ኢንካም ነው ማለት ነው የሚቀረው። እዚህ ጋር የሚጠቅሰው እሱ ነው ማለት ነው። ሌላው the relationship between consumption and disposable income is summarized in John Maynard Keynes' general theory of the employment. እዚህ ጋር ጆን ሜይናርድ ኬንስ የኬንስ ስፔሻሊ በቲዮሪ ኦፍ ኢምፕሎይመንት ጀነራል ቲዮሪ ኦፍ ኢምፕሎይመንት በሚለው መጽሐፍ የኮንሰፕሽን እና የዲስፖሳብል ኢንካም ግንኙነታቸውን አስቀምጧል ማለት ነው። ኢንትረስቲንግ ዴሞኒ ስፔሻሊ በ1936 ላይ ያስቀምጠው ላይ ማለት ነው። ኬንስ ሜድ the consumption function centered to his theory of economic fluctuation እና የኬንስ የኮንሰምፕሽን ፋንክሽን ዋና ሴንተር የሚያደርገው ምንድነው? የኢኮኖሚ ፍላክቹዌሽን ነው ማለት ነው። ኢኮኖሚ ፍላክቹዌሽን ይሄ ደግሞ በጣም ሚና የሚጫወተው በማክሮ ኢኮኖሚክስ አናላይዝ ላይ በጣም ሚና የሚጫወተው ማለት ነው። ፎር ኬንስ ዜር አር ናን ሊኒየር ፖዚቲቭ ሪሌሽንሺፕ እና ኬንስ ላይ እሱ ሪሌሽንሺፑን ሲያጠና ምን አድርጎ ነው ናን ሊኒየር ፖዚቲቭ ሪሌሽንሺፕ በኮንሰፕሽን እና በዲስፖሳብል ኢንካም ላይ እንዳለ ነው እዚህ ጋር ያስቀመጠው ማለት ነው። በጀነራል ቲዮሪ ኦፍ ኢምፕሎይመንት በሚለው መጽሐፍ ላይ ማለት ነው ጥናት ላይ እዚህ ጋር የሚጠቅሰው እሱ ነው ማለት ነው። ናን ሊኒየር ፖዚቲቭ ሪሌሽንሺፕ ነው እሱ ያስቀመጠው። household save greater proportion of their income if their real income increase more than the increase of the consumption. እዚህ ጋር ምንድን ነው ሀውስሆልዶች ብዙ ሴቭ ያደርጋሉ። ምኑ እንትን ሲደረግ ሪል ኢንካም ሲጨምር ማለት ነው። ከኮንሱም ከምናደርገው ይልቁንስ ኢንካም ሲበልጥ ምን እናደርጋለን የሚለውን ቲዮሪ ነው ይዞ የመጣው እዚህ ጋር ሴቭ የምናደርግበት ይበዛል የሚለው ነው እዚህ ጋር የሚያስቀምጠው ማለት ነው። but for the simplicity let us assume a linear relationship between the consumption and disposable income እና ቀለል አድርገን ለመረዳት እንዲመቸን ያክል እዚህ ጋር ምን ነው ሊነር ናን ሊነር የሆነውን የፖዚቲቭ ሪሌሽንሺፕ የኬንስ ሴሰን ምን ነው እዚህ ጋር ማወቅ ያለብን የምንረዳው ምንድነው በኮንሰምፕሽን እና በዲስፖሳብል ኢንካም ያለው ሊነር ሪሌሽንሺፕ እንዳለ እዚህ ጋር እየጠቀሰ ያለው ማለት ነው። Linear relationship means the rate change of the consumption as increased change remain the same or constant ማለት ነው። እዚህ ጋር ምንድነው ሊነር ሪሌሽንሺፕ ስንል ኮንሰምፕሽን ቼንጅ የሚያደርገው እና ደግሞ ሌላው ኢንካሙ ቼንጅ የሚያደርግበት ሂደቱ ተመሳሳይ በሆነ ሬት ሲሄድ ሊነር ሪሌሽንሺፕ እንላለን ማለት ነው። እዚህ ጋር ሲምፕሊሲቲ assume ስናደርግ linear relationship ነው assume የምናደርገው ማለት ነው። In generally, consumption is directly related to disposable income and it's positive even at the zero disposable income. በአጠቃላይ ምንድነው ኮንሰምፕሽን ከምን ጋር ሪሌት ይደረጋል ማለት ነው። ይሄ ሊነር ሪሌሽንሺፕ የሚያሳየን ኮንሰምፕሽን ከዲስፖሳብል ኢንካም ጋር ሪሌሽንሺፕ እንዳለው አይነት ነው ማለት ነው። ይሄን
ለት ብለን አስዩም አድርገን ነው የምንወስደው ማለት ነው። የኬኔትን አይነት ሳይሆን ማለት ነው በሪሌሽንሽፕ ሊነር ሪሌሽንሽፕን ስንረዳው ማለት ነው። ሌላው ሶሪ ሌላው ፎርሙላውን እናያለን ማለት ነው። ኮንሰፕሽንን ከዲስፖሳብል ኢንካም ጋር አያይዘን የምናየው ፎርሙላ አለ ማለት ነው። ይህ የምንለው ኮንሰፕሽን ኢዝ ኢኳልስ ቱ ሚኒመም ኮንሰፕሽን ፕላስ ኮንስታንት ሲ ኮንስታንት ናት ማለት ነው። ሌላው የኛው ዲስፖሳብል ኢንካም ቅድም ያየነው ዲስፖሳብል ኢንካም እሱ ነው ማለት ነው። እዚህ ጋር የምናየው እሱ ነው ማለት ነው። እና ቺኛዋ ሲ ኮንሰፕሽን ቶታል ኮንሰፕሽን ነው የምታጠቃልለው። ዋይዲ ደግሞ ምንድነው ዲስፖዛብል ኢንካም ነው። ሲኦ ደግሞ ምንድነው ሚኒመም ኮንሰፕሽን ዛት ሃውስሆልድ አር ዩዝ ቱ ሰርቫይቭ አት ዜሮ ኢንካም ሌቨል። ይሄ አውቶኖሚውስ ኮንሰፕሽን ነው ማለት ነው። ስፔሻሊ አውቶኖሚ ስንል ኢንዲፔንደንት እንደሚባለው አይደለም። ዲፔንድ የሚሆነው ሰው ኢንዲፔንደንት ኦን ደ ዋት ኢንካም ማለት ነው። ምክንያቱም እዚህ ጋር ሚኒማም ሪኳየርመንት ሚኒማም ለምሳሌ ቤዚክ ኒዶች ኔሴሲቲ የሆኑ ጉድሶችን እኛ ስንጠቀም ምንም ያክል ኢንካም ቢጨምር ቢቀንስም መጠቀማችን አይቀርም ማለት ነው። ሚኒማም የሆኑ ኮንሰምፕሽን አለ፣ ምንም ቢሆን የማይቀር ኮንሰምፕሽን አለ። ደግሞ ኮኤፊሽንት ኦፍ ዲስፖሳብል ኢንካም ኮኤፊሽንት አለች ማለት ነው። ይሄ አጠቃላይ የምንለውን ፎርሙላ የሚያሳየው አውቶኖሚስ ኮንሰፕሽን ማለት ነው። ኢዝ ኢንዲፔንደንት ኦፍ ዘ ኢንካም ማለት ነው። በኢንካም ዲፔንድ የማይሆን ማለት ነው። እቺ ኮንስታንቷ ሲ ቢትዊን ዜሮ አፕ ቱ ሌዛን ዋን ነው ማለት ነው ያለችው ስቴጅ ማለት ነው። ቢትዊን ዜሮ እንደ ዋን ማለት ነው። አውቶኖሚስ ኮንሰምፕሽን ኢዝ ኢንዲፔንደንት ኦፍ ዲስፖሳብል ኢንካም። አውቶኖሚስ ኮንሰምፕሽን የሚባለው ይሄኛው ፎርሙላው እንደሚያሳየን በዲስፖሳብል ኢንካም ዲፔንድ አይደለም ማለት ነው። አይደለም ምክንያቱም እዚህ ጋር ዲስፖሳብል ኢንካም ዳይሬክት ሪሌሽንሺፕ ከዚህ ኮኤፊሽንት ጋር ነው እንጂ ከዚህ ከአውቶኖሚስ ኮንሰምፕሽን ጋር አይደለም ማለት ነው። ኢት ኢዝ ዋይ ኢንተርሰፕት ኦፍ ዘ ኮንሰምፕሽን ፋንክሽን። በኮንሰምፕሽን ፋንክሽን ዋይ ኢንተርሰፕት ላይ ያለ ማለት ነው ምንድነው ማለት ነው አውቶኖሚስ ኮንሰምፕሽን ማለት ነው። An autonomous consumption change due to the change in the factor other than disposable income. ሪል ኬስ ቅድም እየጠቀስን ምን ብለን ነበር? ኢንዲፔንደንት ኦን ዲስፖዛብል ኢንካም ብለናል። ቼንጅ የሚደረገው ፋክተሮች ሌሎች ፋክተሮች ቼንጅ ሲያደርጉ ነው አውቶኖሚስ ኮንሰፕሽን ቼንጅ የሚያደርገው እንጂ ዲስፖዛብል ኢንካም ጋር ኢንዲፔንደንት ስለሆነ እሱ ኬዝ በጭራሽ አይለወጥም ማለት ነው። ቫሪዬሽን አይኖርም ማለት ነው። እዚህ ጋር እንደ ኤግዛምፕል ስንወስድ when the person became ill his or her consumption of medical care increased although his or her income is the same. እዚህ ጋር ሌላው ምንድነው አንድ ሰው ቢታመም ማለት ነው ያ ሰው ቢታመም ለዛ ሜዲካል ኬር ኬዙ የሚያወጣው የራሱን ኬር ለማድረግ የሚያወጣው ወጪ አለ አይደለም። ምንም ያክል ያ ኢንካሙ ተመሳሳይ ቢሆንም ማለት ነው። this one is ኤግዛምፕል ኦፍ አውቶኖሚስ ኮንሰምፕሽን ነው ማለት ነው። ምንም ያክል ያ ሰውየው ታሞ ቢሆንም ኢንካሙ ምንም ያክል እንትን ቢደረግም ለዛ ሜዲካል ኬር ሲል ስፔንድ የሚያደርገው አለ አይደለም። ያ ኢንዲፔንደንት ማለት ነው። ከኢንካም ጋር የሚያያዝ አይደለም ማለት ነው። ከዲስፖዛብል ኢንካም ጋር ያያይዘን ስንጠቅሰው ይህ ቀጥታውኑ አውቶኖሚስ ኮንሰምፕሽን ነው የሚያወጣው ማለት ነው። ቢኮዝ ኢስ ኢንዲፔንደንት ኦን ዘ ዲስፖዛብል ኢንካም የሚባለው በቀጥታውኑ እዚህ ጋር ይጠቅሳል ማለት ነው። during holiday people spend more than his shift the consumption curve up ማለት ነው። እዚህ ጋር ምንድነው በበዓላት ጊዜ ምንድነው የምናወጣው ወጪዎች አሉ አይደለም። እነዛዎቹ ወጪዎች ምንድናቸው? በዲስፖዛብል ኢንካም ጋር የማይገናኙ ነገር ግን አውቶኖሚስ ኮንሰምፕሽን የሆኑ ማለት ነው። ምንም ያክል ቢቀንስም ቢጨምርም ያ እንትኑ ተመሳሳይ ነው፣ ኢንካሙ ተመሳሳይ ነው። ነገር ግን ያ ኮንሰምፕሽን ኢንዲፔንደንት ኦን ኢንካም ስለኖረ አይደለም ስለተጨመረም አይደለም ማለት ነው። በዛ ባለበት ስቴጅ ላይ ኮንሱም ያደርጋል ማለት ነው። ሞር ስፔንድ ስናደርግ that is the autonomous consumption ማለት ነው። ስለዚህ አውቶኖሚስ ኮንሰምፕሽን እንደዚህ ነው የምንረዳው። ኔክስት
when income equals to 0 consumption will not be 0 ማለት ነው። ቅድም እንደጠቀስነው autonomous consumption minimum requirement minimum consumption plus the coefficient of the disposable income times disposable income ብለን አይደለም ሶ ምንም ያክል ኢንካም ዜሮ ቢሆንም መጠቀም ኮንሱም ማድረጋችን ዜሮ አይሆንም ማለት ነው። ምክንያቱም ሚኒማም የሆነ ሪኳየርመንታችን የምናሟላው ስፔሻሊ እንደ ነሰሲቲ ጉድሶች የምንጠቀምባቸው ጉድሶች ስላሉ ኮንሰፕሽን ስላለ ኮንሰፕሽን never become to ዜሮ ይሆናል ማለት ነው። ሶ ኮንሰፕሽን ግሬተር ዛን ዜሮ ማለት ነው። ይህ ማለት ዜሮ አይሆንም፣ ዜሮ ከዜሮ ግሬተር ሞር ስፔንድን የሚደረጋል ማለት ነው። this is called an autonomous consumption. People can use their past income or borrow money from friends relative to consume when their income zero እና ኢንካም እንደውም ዜሮ ቢደረግ አውቶኖሚስ ኮንሰፕሽንን ስንጠቅስ ምንድነው ኢንካም ዜሮ ቢሆንም ተበድረም ቢሆን አንዳንድ ለሜዲካል ኬር የሚሆነው ስፔሻሊ በበዓላት ጊዜ የምናወጣቸው ወጪዎችን ቢሆን እናወጣለን ማለት ነው። ምንም ያክል ኢንካም ዜሮ ቢሆንም ማለት ነው። ሶ አይቀርም ከሌሎችም ተበድረን ምናምንም ቢሆን የምናወጣው ወጪ ይኖራል። ሶ that interpret what income will never become the zero የሚለው ይጠቅስልናል ማለት ነው። ሶ በዛ ኬዝ አውቶኖሚስ ኮንሰፕሽንን መረዳት ይቻላል ማለት ነው። ሶ ቶታል ኮንሰፕሽን እዚህ ጋር ምንድነው አውቶኖሚስ ኮንሰፕሽን ፕላስ ኢንዲዩስድ ኮንሰፕሽን ይባላል። በአጠቃላይ እንዲህ ነው ማለት ነው። አውቶኖሚስ ኮንሰፕሽን ፕላስ ኢንዲዩስድ ኮንሰፕሽን የሚባለው ማለት ነው። In this equation above, CYD disposable income depends on the disposable income and the square induced consumption. Induced consumption የምንለው ምንድነው? ቅድም የጠቀስነው አለ አይደለም? ቅድም የጠቀስነው ያ coefficient of disposable income እና disposable income ራሱ induced consumption ተደርጎ ነው የሚጠቀሰው። since the part of the consumption depend on or is induced by income especially በኢንካም ዲፔንድ የሚሆን ኮንሰፕሽን ሲ ናት ማለት ነው። ሌላው ቶታል ኮንሰፕሽን ኢዝ ዘ ሰም ኦፍ አውቶኖሚስ ኮንሰፕሽን ፕላስ ኢንዲዩስድ ኮንሰፕሽን ማለት ነው። ሶ ቶታል አጠቃላይ ኮንሰፕሽኑ እንደዚህ ነው የሚረዳው ማለት ነው። ቅድም ባየነው ዲስፖሳብል ይሄኛው ማለት ነው። ሚኒማም ኮንሰፕሽን የምንለው አይደለም አውቶኖሚስ ኮንሰፕሽን እሺ ማለት ነው። ሶ ምንም ያክል ቢቀርም እንደዛ ነው ማለት ነው። ከዛ ሚኒማም ኮንሰፕሽን አውቶኖሚስ ኮንሰፕሽን ፕላስ ደ ኢንዱስድ ኮንሰፕሽን አጠቃላይ ምንም ነው የሚሰጠው ቶታል ኮንሰፕሽን ነው የሚሰጠው ማለት ነው። እና ቶታል ኮንሰፕሽን ኢዝ ኢኳልስ ቱ አውቶኖሚስ ኮንሰፕሽን ፕላስ ዲስፖዛብል ኢንካም ፕላስ ዲስፖዛብል ኢንካም ፕላስ ኮኤፊሺየንት ኦፍ ዲስፖዛብል የሚባለው ይህን ፎርሙላ ነው የሚያሳየን ማለት ነው። እና እዚህ ጋር ቴብል የተሰጠ ያለ ኮምቢኔሽናል ስፔሻሊ ኤ ቢ የሚባሉ እነዚህ ኦልተርናቲቭ ናቸው። ኢንካሞች አሉ። ኢንካም ለምሳሌ ከዜሮ ወደ 150 ቢ ጋር 150 ነው የሚደርሰው። ከዛ እንደዚህ 300 450 600 700 900 ይደርሳል ማለት ነው። ኮንሰፕሽን ስፔንድ የምናደርገው ስፔንዱ ከ80 ወደ 105 እንደዚህ እያለ ይቀጥላል። ሶ in table 4.1 shows the alternative amount of the consumption expenditure by household for various income level በተለያዩ ኢንካም ሌቨሎች የሚታዩት ኮንሰፕሽን ነው ማለት ነው። እዚህ ጋር ኮንሰፕሽን ስፔንድ የምናደርገው በዜሮ ሲሆን 80 ነው አይደለም? ሶ እዚህ ጋር አውቶኖሚስ ኮንሰፕሽን የሚባለው ይሄ እንደዚህ ነው። ምንም ኢንካም ዜሮ ቢሆን የምናወጣው ወጪ ያለ ማለት ነው። ምክንያቱም ኢንካም ዜሮ ነው መቼም ማለት ነው። ሶ እዚህ ጋር 80 አወጣ። እንደዛው ሲደረግ አውቶኖሚስ ኮንሰፕሽን አለ ማለት ነው። በሌቨል ኦፍ ኢንካም ኮንሰፕሽን ባሪ ይደረጋል ማለት ነው። that when the income is zero ኮምቢኔሽን ማለት ነው። ኢንካሙ ዜሮ ሲሆን ኮንሰፕሽኑ 80 ነው አይደለም? ሶ ያ የሚያሳየን ምንድነው አውቶኖሚስ ኮንሰፕሽን የሚባለው ማለት ነው። ምንም ያክል ኢንካም ዜሮ ቢሆንም ኮንሱም የምናደርገው ነገር ዜሮ አይሆንም ማለት ነው። ኮንሰፕሽኑም ይቀጥላል ማለት ነው። as increase income the consumption spending also increase but the rate of increase in the consumption is lower than that of the rate of income ማለት ነው። እዚህ ጋር እንደምናየው ምንም ያክል ኢንካም እየጨመረ ይሄዳል ይሄዳል። ሶ ከዚህ ወደዚህ 150 ከዚህ 150 300 400 150 እየጨመረ ነው አይደለም የሚሄደው። እዚህ ጋር ኮንሰፕሽን ደግሞ ምንድነው ከ80 ወዴት ነው ወደ 105 ነው አይደለም? ይሄ ማለት 25 ነው ማለት ነው። ሶ 25 በእያንዳንዱ 125 ማለት ነው።
እዚህ ጋር ወደዚህ ሲሆን ስንት ነው? 105 ነው አይደል? 105 እንደዚሁ 105 እንደዚሁ 105 ሰው እንደዚሁ እያለ ሶ ሬት ኦፍ ኢንካም ቼንጅ የሚያደርግበትና ኮንሰፕሽን ቼንጅ የሚያደርግበት ሬቱ ተመሳሳይ አይደለም ማለት ነው። ኢንካሙ እየጨመረ 150 በዛው ይጨምራል ማለት ነው። ሶ ሬት ኦፍ ኢንካም ኢንክሪዝ እና ኮንሰፕሽን ኢንክሪዝ ይለያል። ኢንካም ኢንክሪዝ ግሬተር ዛን ዛት ኦፍ ኮንሰፕሽን ማለት ነው። 4.11 ላይ አቨሬጅ ፕሮፐንሲቲ ቱ ኮንሱም የሚባለውን እናያለን ማለት ነው። አቨሬጅ ፕሮፐንሲቲ ቱ ኮንሱም የሚባለውን ኮንሰፕሽን እናያለን ማለት ነው። ኬንስ ፖስትድ ዛት ዘ ሬሽዮ ኦፍ ኮንሰፕሽን ቱ ኢንካም እዚህ ጋር ኬንስ ምንድነው አቨሬጅ ፕሮፐንሲቲ ቱ ኢንካም የሚባለው ምን ብሎ ኮንሱም የሚያደርገው አሱም የሚያደርገው ምንድነው the ratio of consumption divided by the income ማለት ነው። average propensity to consume ምንድነው consumption fear income የሚባለው disposable income ማለት ነው። average propensity to consume is the ratio of the total consumption expenditure ለቶታል ኤክስፔንድ የምናደርገው ኤክስፔንድ ላደረገው ኮንሱም የምናደርገው አለ ዲቫይድ ባይ የቶታል ኢንካም that means disposable income at the given level of income of the economy ማለት ነው። ሶ በእንደዚህ አይነት ሁኔታ ፎርሙላው የሚጠቀሰው እንደዚህ ማለት ነው። ሌላው እዚህ ጋር ኤግዛምፕሉ ማለት ነው ቀጥታው ማለት ነው if the consumer has 4000 Ethiopian birr and makes consumption expenditure 3000 አለ ከዛ ኢንካሙ አለ ሶ ዲቫይድ ተደርጎ የሚጠቀሰው 0.75 average propensity to consume ስንት ነው? 0.75 ይሄ ማለት 75% ማለት ነው። household allocates 87% of income on the consumption ኮንሱም በምናደርገው 75% የሚሆነውን በኮንሰምፕሽን ነው ያወጣው የሚባለውን ኢንካምን ለመግለጽ ነው ማለት ነው። 75% የሚሆነው ኢንካምን ለኮንሰምፕሽን ነው ያወጣው የሚባለው average propensity to consume የሚባለውን ለመግለጽ ነው ማለት ነው። so the value of average propensity to consume may be differ greater than 1 ማለት ነው። especially average propensity to consume ከአንድ በላይ የሚሆንበት አጋጣሚ ይኖራል ማለት ነው። ይሄ የሚሆነው በምንድን ነው? ኢንካም ላው ሆኖ ማለት ነው። ኢንካም ላው ሆኖ ምን ስፔሻሊ when income is at the very low level consumption exceed ሲሆን ኢንካሙ ላው ሲሆን ምን ነው የሚሆነው? ግሬተር ዛን 1 ይሆናል ማለት ነው። ምክንያቱም average propensity to consume ቅድም እንደጠቀስነው ምንድነው average propensity to consume እዚህ ጋር ምንድነው ኮንሰምፕሽን አለ አይደል? ኮንሰምፕሽን ፔር ዲስፖዚብል ኢንካም አይደል? ሶ ኮንሰምፕሽን ሲጨምር እየጨመረ ሲሄድ ግሬተር ዛን 1 ይሆናል ማለት ነው። ከአንድ እየበለጠ ይሄዳል። ምክንያቱም ይሄ ሲበልጥ ነው ወደ ዜሮ እና ከዛ መካከል የሚሆነው ማለት ነው። ነገር ግን ኮንሰምፕሽን እየጨመረ ሲሄድ ያ ማለት ዲስፖዚብል ኢንካም ቬሪ ላው ይሆናል ማለት ነው። ያ ሲሆን ምን ይሆናል? ግሬተር ዛን 1 ይሆናል ማለት ነው። ሶ exceed to meet the very basic necessity ስፔሻሊ ኮንሰምፕሽን እየጨመረ ይሄዳል ማለት ስፔሻሊ ቤዚክ የሆኑ ነገሮችን ከዛ ጋር ያገናኘን የምንሄደው ማለት ነው። this implies that saving become negative for such consumption level ምክንያቱም አብዛኛው ለምን ኮንሱም እያደረግን ስለምንሄድ ሴቭ የምናደርገው ነገር ብዙም አይኖርም ማለት ነው። ሶ ይሄ ምኑን ነው የሚያስከትለው? ሴቪንግ ኔጌቲቭ እንዲሆን ነው የሚያደርገው በዛ ሌቨል ኦፍ ኮንሰምፕሽን ላይ ማለት ነው። እንደ ኔክስት ምንድነው የምናየው? ማርጂናል ፕሮፐንሲቲ ቱ ኮንሱም የምናያለን ማለት ነው። ስፔሻሊ ቺ ምንድናት? እዛ ሲ ኮኤፊሺየንት ኦፍ ዲስፖዚብል ኢንካም የሚባለው የለች እሷ ናት ማለት ነው። ሲ ኢዝ ዘ ኮንሰምፕሽን ፋንክሽን በኮንሰምፕሽን ፋንክሽን ላይ ቶታል ኮንሰምፕሽን ኢዝ ኢኳል ቱ ሚኒመም ሌቨል ኦፍ ኮንሰምፕሽን አውቶኖሚስ ኮንሰምፕሽን አለ ከዛ ሲ ታይምስ ዲስፖዚብል ኢንካም አይደለም። ሶ ዘ ኮኤፊሺየንት ኦፍ ዲስፖዚብል ኢንካም ትባላለች አብዛኛው። እዚህ ጋር ደግሞ ማርጂናል ፕሮፐንሲቲ ቱ ኮንሱም ትባላለች ማለት ነው። ሶ which is the coefficient of disposable income if the slope of the total consumption function and it is called marginal propensity to consume ማለት ነው። ሶ especially የስሎፕ ኮንሰምፕሽን ፋንክሽን የስሎፕ ናት። በሌላ ጎን ደግሞ ማርጂናል ፕሮፐንሲቲ ቱ ኮንሱም ትባላለች ያቺቷ ትንሿ ሲ ማለት ነው። the tendency for the marginal propensity to consume show the rate change in the household tends to consume due to the change of the income እና ማርጂናል ፕሮፐንሲቲ ቱ ኮንሱም ምንድነው? the change of the consumption divided by the change of indisposable income የሚባለው ማለት ነው። ቼንጅ ነው ማለት ነው። እዚህ ጋር ምን ነው
ስሎፕ ነው አይደለም ያልነው ኮንሰምፕሽን ፋንክሽን ስሎፕ ነው አይደለም። አብዛኛው ጊዜ ስሎፕ ስንል ቼንጅ አለ በማትማቲክስ ኮንሰፕት ምናምን እንደምትረዱት አይነት ማለት ነው። ቼንጅ ኦፍ ኮንሰምፕሽን ዲቫይድ ባይ አቨሬጅ ፕሮፔንሲቲ ሶሪ ዲስፖዛብል ኢንካም የሚባለው ማለት ነው። ዲስፖዛብል ኢንካም አንድ ላይ ማርጂናል ሬት ፕሮፔንሲቲን ይሰጣል ማለት ነው። ቼንጅ አለ ቼንጅ ኦፍ ሶሪ እዚህ ጋር ቼንጅ አለ ቼንጅ ኦፍ ኮንሰምፕሽን ዲቫይድ ባይ ቼንጅ ኦፍ አቨሬጅ ዲስፖዛብል ኢንካም አንድ ላይ ማርጂናል ሬት ኦፍ ኮስት ኦፍ ስሎፕ ስለሆነ ማለት ነው። ይሄ ኮንሰምፕሽን ፋንክሽን ስሎፕ ስለሆነ እንደዛ ነው ማለት ነው። እዚህ ጋር እንደሚጠቀሰው ሲምቦሊካሊ ኖቴሽኑ ሲ ትንሿ ሲ ማለት ነው። ቼንጅ ኦፍ ኮንሰምፕሽን ዲቫይድ ባይ ቼንጅ ኦፍ ዲስፖዛብል ኢንካም የሚባለው ማለት ነው። ሲንስ it is expected that any rise in disposable especially disposable income እየጨመረ ከሄደ ምን ነው የሚቀንሰው? ይሄኛው ኮንሰምፕሽኑ partially spent or partially saved c strictly less than 1 and greater than 1 greater than 0 የሚሆነው ማለት ነው። ምን ነው ሲጨምር ነው ማለት ነው። ይሄ እየጨመረ ሲሄድ ዲስፖዛብል ኢንካም እየጨመረ ሲሄድ የምን ነው የሚሆነው? ሌዛን 0 እየሆነ ቢትዊን 0 and 1 በአንድና በዜሮ መካከል ይሆናል ማለት ነው። ምክንያቱም ይሄኛው እየጨመረ ሲሄድ ማለት ነው። አዛታይ ፓርሻሊ ስፔንድ ይደረጋል ፓርሻሊ ሴቭ ይደረጋል የሚባለው ይገልጻል ማለት ነው። ኖት ዛት አንደር the Keynesian consumption function the first the marginal propensity እዚህ ጋር አጠቃላይ ማለት ነው ማርጂናል ፕሮፔንሲቲ ቱ ኮንሱም ቢትዊን 0 and 1 ይሆናል የሚባለው አጠቃላይ በኬንያን ኮንሰምፕሽን ፋንክሽን ላይ ተናል። ሌላው ምንድን ነው አቨሬጅ ፕሮፔንሲቲ ቱ ኮንሱም ምን ነው ፎል የሚሆነው ኮንሰምፕሽኑ ፎል ይሆናል ምክንያቱም ኢንካሙ ሲጨምር ማለት ነው። ኢንካሙ እየጨመረ ከሄደ ምን ነው ፎል የሚሆነው አቨሬጅ ፕሮፔንሲቲ ቱ ኮንሱም ምን እየሆነ ነው የሚሄደው እየቀነሰ ይሄዳል። ኢንካሙ ሲጨምር ይሄኛው ይቀንሳል። ይሄኛው አቨሬጅ ፕሮፔንሲቲ ቱ ኮንሱም ኮንሰምፕሽኑ እየቀነሰ ሲሄድ ምን ጨመረ ማለት ነው? ኢንካሙ ጨመረ ማለት ነው። ኢንካሙ ቀነሰ ስንል ደግሞ አቨሬጅ ፕሮፔንሲቲ ቱ ኮንሱም ይጨምራል ማለት ነው። ይሄኛውን አይተናል። ሌላው በሶስተኛ ደግሞ ኮንሰምፕሽን ኢዝ ዲተርማይንድ ባይ ካረንት ኢንካም ኮንሰምፕሽኑ በምን ካረንትሊ ኮንሱም በምናደርገው ነገር ነው ዲፔንድ የሚሆነው ወይም ዲተርማይን የሚደረገው ኮንሰምፕሽኑ ካረንት ኢንካም ላይ ነው ዲተርማይን የሚደረገው ማለት ነው የሚባለው ነው ማለት ነው። Suppose the disposable income of the consumer indicate from 1000 Ethiopian birr to 2000 Ethiopian birr and then he or she increased his or her consumption from the original value of 800 Ethiopian birr to 1400 Ethiopian birr. The change of disposable income. So disposable income በቀላሉ ምን ማለት ነው? ቼንጅ ማለት ነው። ምን the change of disposable income የሚባለው እና the change of the consumption የሚባለውን እዚህ ጋር ለማየት ነው ማለት ነው። 2000 ሲቀነስ 1000 ምን ነው የሚሰጠው? 1000 ነው የሚሰጠው አይደለም? እዚህ ጋር 1000 ነው የሚሰጠው አይደለም? ከዛ the change of consumption እዚህ ጋር ይላ ያለው ይሄኛው ከዲስፖዛብል ኢንካም ቼንጅ ነው። ከ1000 ሲቀነስ 1000 ነው የሚቀረው። ሌላው ደግሞ ምንድነው? ኮንሰምፕሽኑ ቼንጅ ማለት ነው። ኮንሰምፕሽኑ ቼንጁ ምንድነው? ከ1400 እዚህ ጋር ማለት ነው ወይ 2 ማይነስ ወይ 1 እንደምንባለው አይነት ነው። 1400 minus 800 is equals to 600 ይቀራል ማለት ነው። marginal rate of propensity the change of the consumption fear the change of the disposable income right? So disposable income 1000 ያኛው ደግሞ ምንድነው ማለት ነው። የሚቀረው 0.6 ነው። ይሄ በፐርሰንት ሲቀየር 60% ነው አይደል? we multiply this by 100 percentage እናገኛለን ማለት ነው። 60% የሚሆነው በኮንሰምፕሽን ኢንካምን በኮንሰምፕሽን አውሎ ነው ማለት ይቻላል ማለት ነው። በዲፎልት ደግሞ ምን ሴቭ ተደርጓል? 40% የሚሆነው ከዛ ሴቭ ተደርጓል የሚባለው ነገር ነው ያሳያል ማለት ነው። ምክንያቱም ኢንካሙ አይዘር ሴቭ እናደርጋለን አለዚያ ስፔንድ እናደርጋለን ማለት ነው። በኮንሰምፕሽን እናውላለን ነው አይነት ነው። ሌላው አልተርናቲቭሊ ኢፍ ሲ ማለት ትንሿ ሲ ማለት ነው። እቺ ማርጂናል ፕሮፔንሲቲ ቱ ኮንሱም 0.8 የሚባለው 80% ኮንሱም ይደረጋል የሚባለው አይነት ነው አይደል?
it implies that the household spend 80% ማለት ነው። እዚህ ጋር 60 በመቶ አባዝተን እንዳገኘ ነው። እዚህ ጋር 80% የሚሆነው አዲሽናል ኢንካም ሄር ቱ ኮንሰምፕሽን ኦፍ ጉድስ ኤንድ ሰርቪስ ሶ ሪማይኒንጉ ሴቭ ይደረጋል። ይሄኛው ኮንሰምፕሽን ውስጥ በ0.8 የሚባለው ማርጂናል ፕሮፊት ቱ ኮንሱም ይደረጋል ከተባለ ባይ ዲፎልት ደግሞ ሌላው 20% ሴቭ ይደረጋል የሚባለው ማለት ነው። ሶ በእነዚህ አይነት ሁኔታ መረዳት ይቻላል ማለት ነው። ይሄ ሲባል ኢኩዌሽን አሲዩም ዩር ፋሚሊ ኮንሰምፕሽን ፋንክሽን የኛ የአንድ የቤተሰብ ኮንሰምፕሽን ፋንክሽኑን ቢወጣ ቶታል ኮንሰምፕሽን እዚህ ኳሊሱ ሚኒመም ቅድም የጠቀስ ነው አለ አይደለም አውቶኖሚስ ኮንሰምፕሽን 80 አለ ከዛ 0.7 አለ አይደል እሺ ይሄ ኮኤፊሺየንት ኦፍ ዲስፖዛብል ኢንካም ዛት ኢዝ ማርጂናል ፕሮፊት ቱ ኮንሱም የሚባለው ማለት ነው። ከዛ እቺ ምንድነው ወዲ ዲስፖዛብል ኢንካም ማለት ነው። ስሎፑ እዚህ ጋር እቺ ስሎፕ ኮንሰምፕሽን ፋንክሽን ላይ አለ ማለት ነው። አውቶኖሚስ ኮንሰምፕሽን ይሄን እንደዚህ ያደርጋል ዲተርማይን ማድረግ ይችላል ማለት ነው። if the disposable income of the consumer is estimated by ይሄ ማለት to 800 Ethiopian birr we can calculate the induced consumption and the total consumption of the consumer so እዚህ ጋር 800 የሚያክል የኮንሰምፕሽን ኢንካም ቢኖር ከዛ እቺ ኮኤፊሺየንት አለች ከኢንዱስድ ኮንሰምፕሽን ማለት ነው። ኢንዱስድ ኮንሰምፕሽን የሚባለው ምንድን ነው? the disposable income times the coefficient of coefficient function slope of the coefficient function that means marginal propensity to consume የምትባለው ማለት ነው። አንድ ላይ ተባዝቶ ኢንዱስድ ኮንሰምፕሽን ይሰጣል። ኢንዱስድ ኮንሰምፕሽን ፕላስ አውቶኖሚስ ኮንሰምፕሽን አጠቃላይ ምንድን ነው? ቶታል ኮንሰምፕሽን እንደሚሰጠው ማለት ነው። ተባዝቶ 516 እንደዚሁ አጠቃላይ አሳምፕሽን ደረጃ ይሰጣል ማለት ነው። እንደዚህ ካልኩሌሽኑን ማወቅም በጣም አሪፍ ነው ማለት ነው። እዚህ ጋር ስሎፕ ይሰጣል። ከዛ እንደዚህ ስሎፕ ከሰጠ ኢንካም ሌቨል አንድ የፋሚሊ ኮንሰምፕሽን እዚህ ጋር እንተጠቀስ 800 ብር ቢባል ሌላ እንደዛ አይነት ቁጥሮች ቢሰጡ ሶ አውቶኖሚስ ኮንሰምፕሽን እና ኢንዱስድ ኮንሰምፕሽን አለያይተን ማስቀመጥ ይቻላል ማለት ነው። ሶ እንደዚህ አይነት ሁኔታ ማለያየት ይቻላል ማለት ነው። the probability of marginal propensity to consume marginal propensity to consume value ላይ between 0 and 1 marginal እንደምንጠቀስ ነው between 1 and 0 ማለት ነው። 0 means no change in the consumption ማለት ነው። marginal propensity to 0 የሚባለው ምንድን ነው? በዛ ኮንሰምፕሽን ላይ ቼንጅ የለም ማለት ነው። አንድ የሚባለው ማክሲማም ሌቨል ቶታል ሌቨል ኮንሰምፕሽን ወደ አዲስ ሌቨል መሸጋገሩ ማክሲማም ኮንሰምፕሽን ላይ የሚሆኑን ነው። በዛ ኢንካም ማክሲማም ሌቨል ኮንሰምፕሽን ላይ መድረሱን ነው የሚያሳየው። 0 ሲሆን ኖ ቼንጅ ኦፍ ኮንሰምፕሽን የሚባለው የሚጠቅሰው ማርጂናል ፕሮፊት ቱ ኮንሱም ማለት ነው። ማርጂናል ፕሮፊት ቱ ኮንሱም ዲክሪዝ ዊዝ አን ኢንክሪዝ ኢን ኢንካም ቅድም እንደጠቀስ ነው ያየነው አይነት ነው። ኢንካሙ እዚህ ጋር ማርጂናል ፕሮፊት ቱ ኮንሱም አለ አይደለም change of the consumption divided by change of consumption divided by change of ምንድን ነው disposable income አይደለም change of disposable income so እንደዛ ኬዝ ምን ይሆናል? ይሄኛው ሲጨምር ይሄ ማለት ማርጂናል ፕሮፊት ራይዝ ሲሆን ኢንካሙ ሲቀንስ ይሆናል ማለት ነው። ኢንካሙ ነገር ግን ከጨመረ በዛው ምን ይሆናል ማለት ነው? ኢንካሙ ራይዝ ሲሆን ዲክሪዝ ይሆናል ማለት ነው። ማርጂናል ፕሮፊት ሬቱ ዲክሪዝ ይሆናል ማለት ነው። ሶ ይሄን ያ ሪሌሽንሺፕ ያሳያል ማለት ነው። ስፔሻሊ ፑር ፒፕል ቴንድስ ቱ ኮንሱም ሃየር ፕሮፖርሽን ኦፍ ዴር ኢንካም ሪላቲቭ ደ ሪች ፒፕል ሶ ሪች ፒፕል እና ፑር ፒፕልን ስናነጻጽረው አብዛኛው ጊዜ ፑር ፒፕሎች ወይም የድሃው ማህበረሰብ ምን ነው ማክሲማም ኢንካም ትንሽ ነው አይደለም ማርጂናል ፕሮፊት ቱ ኮንሰምፕሽን ይጨምራል ማለት ነው። በዛ ልክ ደግሞ ሀብታሙ አብዛኛው ገንዘብ አላቸው ሪች ፐርሰኖች ስለሆኑ ሶ ያ ኢንካም ራሳቸው ሲጨምር ኢንካም ሲጨምር ማርጂናል ፕሮፊት ሬቱ ዲክሪዝ ይሆናል ማለት ነው። ደግሞ በድሃው ማህበረሰብ ጋር ኢንካም ሌዝ ነው አይደል ኢንካም ዲክሪዝ ሲሆን ማርጂናል ፕሮፊት ኮንሰምፕሽኑ ራይዝ ይሆናል። ያን ትሬንድን ነው እዚህ ጋር እየጠቀሰ ያለ ማለት ነው። ሶ ኢንቨርስ ሪሌሽንሺፕ እንዳላቸው ነው ማለት ነው። The consumption function several points of the world nothing from the graph first እዚህ ጋር first the consumption function is an increased function of income ግራፍ አለ እዚህ ጋር ማለት ነው። እዚህ ጋር እንደሚጠቀሰው ኮንሰምፕሽን ዲስፖዛብል ኢንካም አለ
ቅደም እንደጠቀስነው ቶታል ኮንሰፕሽን በዋይ ዳይሬክሽን ነው ሪፕሬዘንት የሚደረገው። ዲስፖዛብል ኢንካም አለ ኮንሰፕሽኑ ማለት ነው። ከዛ ማርጂናል ፕሮፊት ሬት እንደዚህ ነው። ሶ እዚቺ አውቶኖሚስ ኮንሰፕሽን የምትባለው ማለት ነው። ኢትስ ናት ዲፔንድ ኦን ሌቨል ኦፍ ኢንካም የምትባለው አውቶኖሚስ ኮንሰፕሽን አለች። ሶ እዚህ ጋር የምናየው ምንድን ነው? ምንም አይነት ኢንካም ዜሮ ቢሆንም አውቶኖሚክ ኮንሰፕሽን ራይዝ ተደርጎ ነው ማለት ነው። የሆነ ሌቨል ኦፍ ኮንሰፕሽን አለ እንደሚባለው ማለት ነው። እየጠቀሰ ያለው ሰው ስትሬት ላይን ነው ማለት ነው። ኮንሰፕሽን ፋንክሽን እያሳየን ያለ ነው። እዚህ ጋር ምንድነው ፈርስት ፋንክሽን ኮንሰፕሽን ፋንክሽን ኢንክሪዝ ፋንክሽን ኦፍ ኢንካም የመጀመሪያው ኢንክሪዝ እያደረገ የሚሆነው ማለት ነው። አፕዋርድ ስሎፒንግ ላይን ነው ኢንካም ፋንክሽን here on the x-axis we measure the disposable income x-axis ላይ y-axis ላይ consumption እዛ ጋር ደግሞ disposable income አለ ማለት ነው። we have assumed the account marginal property to consume the consumption function is linear line ማለት ነው። so ቅድም ስንጠቅስ ምንድነው assume ስናደርግ assume disposable I mean linear relationship assume እናደርግ ብለን አይደለም relationship between consumption disposable income ከኬኒዥያን ቲዮሪ በተለየ ወይ ማለት ነው። ሶ ሊነር ሪሌሽንሺፕ እንዳለው እዚህ ጋር እየጠቀሰ ያለው ግራፉ ማለት ነው። ሰከንድ ዘ ኮንሰምፕሽን ላይፍ ዳዝ ኖት ፓስ ትሩ ዘ ኦሪጂን ሶ ኦሪጂን ላይ ኮንሰምፕሽን ላይ ነው ፓስ አያደርግም ማለት ነው። እዚህ ጋር እንደሚጠቀሰው እዚህ ጋር ኮንሰምፕሽን ላይ ነው እዚህ ጋር የለም ማለት ምክንያቱም there is a certain level of consumption የሆነ level of consumption አለ ምክንያቱም ኮንሰምፕሽን ዜሮ ሊሆን ስለማይችል ማለት ነው። እዚህ ጋር እያሳየ ያለው ኦሪጂን ላይ ፓስ አያደርግም ማለት ነው። in the y intercept always positive ጂኦኖይዝ ዚሮ ማለት ነው። y intercept ላይ ፖዚቲቭ ነው ማለት ነው። this is the amount of the autonomous consumption. Third, the slope of the consumption function is slope of the consumption function ምንድነው ብለን ቅድም marginal propensity to consume that means the coefficient of the disposable income የምትባለው ማለት ነው። ትንሿ ሲ the graph is drawn as flatter or steeper the line depends on the magnitude of c በሲ ዲፔንድ ነው either flat ይሆናል ያው steep ይሆናል ማለት ነው። steep ሲሆን the consumption function represents that the consumption function is the higher marginal propensity to consume higher marginal propensity to consume ይባል especially ፉል ፎርስ ኦፍ ፒፕሎችን ያጠቃልላል ምክንያቱም ኢንካማቸው ላይ ስለሆነ ብዙ ማርጂናል ፕሮፊት ቱ ኮንሱም አለ ማለት ነው። በዛ ልክ ደግሞ አንድ ነገር የሚጠቅሰው ምንድነው ስቲፈር ሲሆን ማለት ነው። በግራፉ ጋር ሲጠቅስ ስቲፍ ይሆናል ሲባል ሃይር ማርጂናል ፕሮፊት ቱ ሬት ኮንሰምፕሽን ይኖራል ሲባል ማለት ነው እና ፍላት ሲሆን ማለት ነው። ይሄኛው እንዲህ የሆነ ሲሄድ እና እንዲህ ሲሆን ማለት ነው። ሶ ማርጂናል ፕሮፊት ቱ ራይት ኮኤፊሺየንቱ ምንድነው ስቲፍ ሲሆን በጣም ሃይ ነው ማለት ነው። እዚህ ጋር ስቲፍ ሲሆን ማርጂናል ፕሮፊት ቱ ኮንሱም ምንድነው ይጨምራል ማለት ነው። በጣም ስቲፍ ስለሆነ ማለት ነው። ምክንያቱም እዚህ ጋር እንደሚጠቀሰው አሁን ለምሳሌ ይሄኛው እንደዚህ ስቲፍ እየሆነ ሲሄድ እንደዚህ ቼንጅ ይፈጠራል አይደል? ቼንጅ ኦፍ ኮንሰምፕሽንም ቼንጅ ኦፍ ዲስፖዛብል ኢንካም አለ ማለት ነው። እዚህ ጋር ቼንጅ ኦፍ ዲስፖዛብል ኢንካም እንደዚሁ ማለት ነው። እዚህ ጋር እንደዚህ ይመጣል ታች ዲስፖዛብል ኢንካም እዚህ ጋርም እንደዚህ ይመጣል ምናምን ቼንጁ ይገኛል ማለት ነው። ዋይ ቱ ማይነስ ዋይ ዋን ምናምን ተብሎ ኮንሰምፕሽንም በእንደዚህ አይነት ሁኔታ እንደዚህ ይመጣል ከዚህ ጋር እንደዚህ ይመጣል ማለት ነው። ሶ በእንደዚህ አይነት ሁኔታ ስቲፍ ሲሆን እንደዚህ ነው ማለት ነው። ነገር ግን ፍላት ሲሆን በጣም ሌዝ ነው ማለት ነው። አሁን እዚህ ጋር ትንሽ ስላይት የሆነ ቼንጅ ይኖራል ማለት ነው። ምክንያቱም ትንሽ የሆነ ቼንጅን ለመፈለግ ያክል ምናምን ፍላት ስለሆነ እንደዛ ነው። ሶ ማርጂናል ፕሮፊት ቱ ራይት ኢንክሪዝ የሚሆነው በፍላት ይልቅንስ በስቲፈር ነው ማለት ነው። at the graph show with disposable income change disposable income change በማርጂናል consumption change ነው የሚያሳየው ማለት ነው። because of marginal profit consumption also change the causing the change in the average propensity to consume change የሚሆንበትን በዛ ኬዝ ነው ማለት ነው። the initial source of change in the model is the change in disposable income marginal
propensity to consume is the ratio of the change of the consumption so ይሄኛው ቅድም የጠቀስነው ማለት ነው ሶ እዚህ ጋር አጠቃላይ ምንድነው marginal propensity to consumption ያሳያል change of the consumption divided change of the disposable income ይሄ coefficient function እቺ ግራፍ coefficient function ናት consumption በy direction disposable income በx direction ይጠቀሳል ይሄኛው ትሬንድን በቀላሉ መረዳት ይቻላል ማለት ነው ሌላው ዲተርሚናንት ኦፍ ዘ ኮንሰምፕሽን ኤክስፔንዲቸር ዲተርሚናንቶች አሉ አንዳንድ ዲተርሚናንት እኛ ኮንሱም ስናደርግ ዲተርማይን የሚሆኑ ዲተርሚናንት የሚሆኑ አስ ፋክተር የሚያገለግሉ ነገሮች አሉ ማለት ነው knows also the distinction between the consumption spending by household and the national consumption expenditure so ልዩነት አለው ማለት ነው በኮንሰምፕሽን ስፔሻሊ በሃውስሆልድ እና በናሽናል ሌቨል ኮንሱም እናደርጋለን ስለዚህ there is certain distinction ይኖራል ማለት ነው we can aggregate the household consumption እዚህ ጋር aggregate level as a national level consumption ነው እዚህ ጋር ኮንሲደር የምናደርገው that means ለጂዲፒ ወይም ምንድነው ናሽናል ኢንካም ኮንሰምፕሽን ወይም as a national consumption ላይ ጀነሬት ለማድረግ ስለሚያገለግለን ማለት ነው Generally speaking, the consumption expenditure is a macroeconomic variable and is crucial for any economic performance. እዚህ ጋር እየጠቀስን ያለው ምንድነው ቅድም እንደጠቀስኩት consumption expenditure simply is not literal concept rather than is the macroeconomic concept or macroeconomic variable ነው ማለት ነው so በእንደዚህ አይነት ሁኔታ ነው መረዳት ያለብን ዝም ብሎ ኮንሱም ተደረገ ምናምን ተደርጎ የሚጠቀስ ነገር ስለሆነ ማለት ነው there are 6 main determinants of the consumption ስድስት ፋክተሮች ዲተርሚናንት ኮንሰምፕሽን ዲተርሚናንት የሚሆኑት አሉ የመጀመሪያው ምንድነው money income የሚባለው ማለት ነው money income is the primary determinant of the consumption ስለዚህ የመጀመሪያ ዲተርሚናንት የሚሆነው ምንድነው ኢንካም ነው ማለት ነው በኮንሰምፕሽን ላይ ማለት ነው ዲተርሚናንት የሚሆነው money ነው ማለት ነው ኢንካም ነው የሚባለው ማለት ነው an increase in the income results the increase of the consumption ኢንካም ከጨመረ ኮንሱም የምናደርገው በዛው ልክ ምንሆን ይጨምራል ማለት ነው በተቃራኒ ደግሞ ኢንካም ዲክሪዝ ሲሆን ኮንሰምፕሽን ሬቱ ኮንሱም የምናደርገው ዲክሪዝ ይሆናል ማለት ነው ሶ እሱ የመጀመሪያው ነው ማለት ነው እንደ ኔክስት ዲስትሪቢዩሽን ኦፍ ኢንካም የኢንካም ዲስትሪቢዩሽን ሌላው ፋክተር ነው ማለት ነው ኮንሰምፕሽን ኤክስፔንዲቸር ፐር ዩኒት ኦፍ ኢንካም is more for poor people than rich people consumption expenditure especially more expend ይደረጋል በድሃው ማህበረሰብ ወይም ፊፍል ጋር ሞር ለኮንሰምፕሽኑ ይወጣል ማለት ነው ምክንያቱም ኢንካም ሌቨል ሌዝ ሲሆን ኮንሰምፕሽን ሬቱ በዛው ልክ በዩኒት ኦፍ ኢንካም ዲፌንስ ስለሚሆን ማለት ነው ሶ ሞር ዲስትሪቢዩሽን ኦፍ ኢንካም የሚታየው በምንድነው በፑር ፒፕል ነው ማለት ነው ዛን that of the rich people ማለት ነው and the other one is level of direct tax ሌላው የታክስ ሌቨል ማለት ነው higher level of direct tax lead to lower level of disposable income personal disposable income ታክስ በጨመረ ቁጥር ምንድነው disposable income ይቀንሳል ማለት ነው ያ ደግሞ ሲቀንስም ምን ይሆናል በዛው ልክ ደግሞ ይጨምራል ማለት ነው ታክስ decrease in the consumption expenditure that means increase ይሆናል ማለት ነው higher the level of direct tax ሲጨምር the level of personal disposable income ይቀንሳል አይደል ያ ማለት ኮንሰምፕሽኑ ዲክሪዝ ያደርጋል ሌላው ደግሞ lower the level of direct tax ሲሆን ደግሞ ምን ይሆናል high level of income ይሆናል ማለት ነው high level of income ሲሆን ምንድነው ኮንሰምፕሽኑ ይጨምራል ማለት ነው ሶ ይሄ level of direct tax ማለት ነው እዚህ ጋር አንድ አይነት ነው expectation of the future income and the price ሌላው ምንድነው if the price and the income are expected to rise in the future ወደፊት ይጨምራል የዋጋው ወይም ኢንካሙ ይጨምራል ብሎ ከታሰበ ምንድነው ፕሬዘንት ኮንሰምፕሽኑ ይጨምራል ማለት ነው ምክንያቱም አሁን ብዙ ኮንሱም ይደረጋል የወደፊቱ ስለሚጨምር ማለት ነው በዛው ልክ የኢኮኖሚ ኮንሰፕት አይነት ነገር ነው ማለት ነው ቫሪያብል ዲተርሚናንት ማለት ነው when the people expect to fall in the is either in the income or the price that is tend to lower current consumption so ወደፊት ይቀንሳል ፕራይሱ ኢንካም ይቀንሳል ከተባለ so ያንን ለመግዛት
አሁን ወይም ኮንሱም ለማድረግ አሁን ላይ አይጠቀሙም ማለት ነው። ቴንድስ ቱ ሎወር ዘ ካረንት ኮንሰምፕሽን ምክንያቱም ኮንሰምፕሽኑ ዲፔንድ የሚሆነው ካረንት ኢንካም ላይ ስለሆነ ማለት ነው። ዘ ሬት ኦፍ ኢንትረስት increase in the rate of interest leads to the reduction of the expenditure and an increase in saving. ኢንትረስት ሲጨምር ኮንሱም የምናደርግበት ሂደቱ ይቀንሳል። ዛት ሚንስ ኮንሱም የምናደርግበት ይቀንሳል ማለት አብዛኛው ፋይናንሳችን በተቃራኒው ኮንሱም አናደርግም ስንል ሴቭ እናደርጋለን ማለት ነው። ያ ኢንክሪዝ ሴቪንግ ይጨምራል ማለት ነው። This is because interest rate can act cost holding money outside the bank. ስፔሻሊ ባንክ ላይ ምናምን ምን ሆልድ ስናደርግ ወይም ገንዘቡን ስናስቀምጥ ኮስቱን ይቀንስልናል ማለት ነው። ዛት ሚንስ በፋይናንሻል ኢንስቲትዩሽኖች ማለት ነው። ሶ ምንድነው ኮስትን ሆልድ ያደርግልናል ማለት ነው። ምክንያቱም አብዛኛውን ኮንሱም ስለማናደርግ አሶሳይት ላይ ኢንቨስት እናደርጋለን ያ ኢንትረስትን እንዲጨምር ስለሚያደርግ ማለት ነው። ሴቭ የሚደረግበት ሂደቱ ይጨምራል ማለት ነው። በተቃራኒ ደግሞ ኮንሰምፕሽን ሬሽዮ ሲጨምር ሴቭ አናደርግም። ሴቭ ሳናደርግ ደግሞ ኮስቱ ሆልድ ሳናደርግ ኮስቱ ይበዛል ማለት ነው። ሶ ይሄ ደግሞ ኮንሰምፕሽኑ ያበዛል፣ ኮንሱም የሚደረገው ይበልጣል ማለት ነው። the level of wealth the higher wealth level leads to higher consumption expenditure። ሌላው ምንድነው ብዙ ዌልዝ ካለ በዛው ልክ ኮንሱም የምናደርግበት ሂደት ይበዛል። ትንሽ ዌልዝ ካለ ኮንሱም የምናደርግበት ሂደቱ በዛው ልክ ይቀንሳል ማለት ነው። ሶ በአጠቃላይ ዛሬ ስለምንድነው ያየነው ኮንሰምፕሽን ነው ማለት ነው። ቻፕተር 4 ኮንሰምፕሽን ሴቪንግ ኢንቨስትመንት ከሚባለው ኮንሰፕቶች መካከል የመጀመሪያውን ኮንሰምፕሽን ያለው ነገር እና ኮንሰምፕሽን ምን እንደሆነ ኮንሰምፕሽን በማርጂናል ፕሮፔንሲቲ ሬት ኮንሰምፕሽን ማርጂናል ፕሮፔንሲቲ ኮንሰምፕሽን እንደ አቨሬጅ ፕሮፔንሲቲ ኮንሰምፕሽን ላይ ዲተርሚናንት ኦፍ ዘ ኮንሰምፕሽን አጠቃላይ ኮንሰምፕሽን ቶታል ኮንሰምፕሽን ኢዝ ኢኳልስ ቱ ዘ አውቶኖሚክ ኮንሰምፕሽን ፕላስ the induced consumption, that means the coefficient of disposable income, that means marginal rate of propensity times that of the disposable income የሚባለውን አጠቃላይ አይተናል ማለት ነው። ሶ እንደ ኔክስት ሴቪንግን ለማየት እንሞክራለን። ለዚህ ቻናል አዲስ ሆናችሁ ሰብስክራይብ አድርጉ። የደወል ምልክት በመጫን ኖቲፊኬሽን እንዲደርስላችሁ ማድረግ ትችላላችሁ። ለጓደኛችሁ ሼር ማድረግ ትችላላችሁ። ይሄን ደግሞ ሾርት ኖት ከፈለጋችሁ በቴሌግራም ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ቴሌግራም ቻናል ጆይን አድርጋችሁ መጠቀም ትችላላችሁ ማለት ነው። ስላዳመጣችሁ ከልብ ነው የማመሰግነው። ነገ እስከምንገናኝ መልካም ቆይታ፣ መልካም ጊዜ